ከዚህ በፊት በነበሩት የቪዲዮ ቱቶሪያሎች ስትራክቸሮችን ዲፋይን ስለማድረግ፣ የስትራክቸር ኦብጀክቶችን ክሬት ስለማድረግ እንዲሁም ስትራክቸር አሬ ኦብጀክቶችን እንዴት አድርገን ክሬት አድርገን መጠቀም እንደምንችል አይተናል። በዚህ ቪዲዮ ቱቶሪያል ስለ ፖይንተርስ ቱ ስትራክቸርስ እናያለን። ይህም ማለት የስትራክቸር ኦብጀክት ፖይንተሮችን እንዴት አድርገን ክሬት እንደምናደርግ እናያለን ማለት ነው። እሺ እዚህ ጋር አንድ የስትራክቸር ዴፊኒሽን አለን። ስትራክት ዴት ሶስት ሜምበር ቫሪያብሎች አሉት፣ ኢንት ደይ፣ ኢንት መንዝ እና ኢንት የር። እሺ ስለዚህ በቅድሚያ የምንሰራው አንድ ኦብጀክት ክሬት ማድረግ ነው፣ ዴት ናው። ስለዚህ ኦብጀክት የምናደርገው ዴትን እንደ ዩዘር ዲፋይን ዴታ ታይፕ ተጠቅመን ነው። ናው የኦብጀክት ስማችን ነው። ስለዚህ ይሄ ስቴትመንት ኤክስኪዩት ሲሆን ሚሞሪ ላይ ናው የተባለው ኦብጀክት ሚሞሪ ላይ የሆነን ቦታ ሪዘርቭ ያደርጋል ማለት ነው። እንደምናየው እዚህ ጋር እንደ ኤግዛምፕል የወሰድነው ቦታ ለምሳሌ 0x4567ቱን ያዘ ብንል ሶስት ሜምበር ቫሪያብሎች ይኖሩታል፣ ደይ፣ መንዝ እና ይር። ስለዚህ አክቹዋል ሚሞሪ ሎኬሽን ሪዘርቭ የሚያደርገው የስትራክቸሩ ኦብጀክት ይሆናል ማለት ነው። የስትራክቸሩን ኦብጀክት ወይም ናውን ተጠቅመን እያንዳንዱን ሜምበር ቫሪያብል አክሰስ ለማድረግ ዶት ኦፕሬተር እንጠቀማለን። በዚህ መልኩ መጻፍ ይኖርብናል፣ ናው ዶት ደይ፣ ናው ዶት መንዝ፣ ናው ዶት ይር። እሺ ሌላው ለፕሪሚቲቭ ዴታ ታይፖች እንዳደረግነው ሁሉ ለስትራክቸር ኦብጀክቶችም ፖይንተሮችን ክሬት ማድረግ እንችላለን። ስለዚህ አሁን ዴት እንደ ዩዘር ዲፋይን ዴታ ታይፕ ነው የምጠቀመው፣ ዲሪፈረንስ ኦፕሬተር፣ ናው ፖይንተር። ስለዚህ የፖይንተራችን ስም ናው ፖይንተር ነው ማለት ነው። እሺ በመቀጠል ናው ፖይንተር አድሬስ ኦፍ ናው። ስለዚህ እዚህ ጋር አፐርሳንድ ወይም ደግሞ አድሬስ ኦፍ ኦፕሬተር ትባላለች። የናውን አድሬስ የናውን ኦብጀክት አድሬስ ለናው ፖይንተር አሳይን ታደርጋለች ማለት ነው። ስለዚህ በዚህ መሰረት የናው ኦብጀክት አድሬስ 0x4567 ነው ለናው ፖይንተር አሳይን ይደረጋል ማለት ነው። ስለዚህ የናው ፖይንተር ቫሊዩ የሚሆነው የናው ኦብጀክት አድሬስ ይሆናል። እሺ በዚህ መልኩ የፖይንተሩን ስም ተጠቅመን እያንዳንዱን ሜምበር ቫሪያብል አክሰስ ማድረግ ብንፈልግ ስህተት ነው የሚሆነው። ምክንያቱም ዶት ኦፕሬተር ከዲሬፈረንስ ኦፕሬተር ሃየር ፕሪሲደንስ ስላለው በቅድሚያ የሚሰራው ዶት ኦፕሬተር ነው። ስለዚህ ያልሆነ ሚኒንግ ለፕሮግራማችን ወይም ደግሞ ለስቴትመንቱ ይሰጠዋል ማለት ነው። ስለዚህ ይሄ ስቴትመንት ማለት ከዚህ ስቴትመንት ጋር ተመሳሳይ ነው፣ መጀመሪያ ዶት ኦፕሬተር ስለሚሰራ ማለት ነው። ስለዚህ ናው ፖይንተር ዶት ላይ መጀመሪያ ይሰራል። በቅድሚያ ናው ፖይንተር ኖርማል ኦብጀክት ስላልሆነ በዚህ መልኩ ሜምበር ቫሪያብሎችን አክሰስ ማድረግ አይችልም። በመቀጠል ዲሪፈረንስ ኦፕሬተር ሲታከልበት ያልሆነ ሚኒንግ ወይም ደግሞ ትክክለኛ ያልሆነ ሚኒንግ ለስቴትመንቱ ይሰጠዋል ማለት ነው። የኦብጀክት ፖይንተሮችን ተጠቅመን እያንዳንዱን ሜምበር ቫሪያብል አክሰስ ለማድረግ በዚህ መልኩ መጻፍ ይኖርብናል ማለት ነው። ስለዚህ ቅንፍን ስንጠቀም ቅንፍ ሃየር ፕሪሲደንስ ለዲሪፈረንስ ኦፕሬተር እንዲኖረው ያደርጋል ማለት ነው። ስለዚህ ቅድሚያ የሚሰራው ዲሪፈረንስ ኦፕሬተር ይሆናል፣ በመቀጠል ዶት ኦፕሬተር ይሰራል ማለት ነው። ስለዚህ ዘ ቫሊዩ ፖይንተር ባይ ናው ፖይንተር መጀመሪያ ይሰራል። ዘ ቫሊዩ ፖይንተር ባይ ናው ፖይንተር፣ ናው ፖይንተር ፖይንት የሚያደርገው ይሄን ሚሞሪ ሎኬሽን ነው። ስለዚህ እዚህ ሚሞሪ ሎኬሽን ውስጥ የተለያዩ ሜምበር ቫሪያብሎች አሉ። ዶት ደይ በዚህ መልኩ አክሰስ ማድረግ እንችላለን፣ ዶት መንስ፣ ዶት የር። ስለዚህ እያንዳንዱን ሜምበር በቀላሉ አክሰስ ማድረግ እንችላለን ማለት ነው። በሲ ፕላስ ፕላስ ፕሮግራሚንግ የስትራክቸር ኦብጀክት ፖይንተሮችን ተጠቅመን እያንዳንዱን ሜምበር በቀላሉ አክሰስ እንድናደርግ የሚያግዘን አንድ ኦፕሬተር አለ። ይህም ኦፕሬተር ስትራክቸር ፖይንተር ኦፕሬተር ይባላል። ይህ ኦፕሬተር የሁለት ሲምቦሎች ኮምቢኔሽን ነው፣ የሃይፈን እና የግሬተር ዛን ሲምቦል። ስለዚህ ይቺ ናት ማለት ነው ስትራክቸር ፖይንተር ኦፕሬተር። ስለዚህ ስትራክቸር ፖይንተር ኦፕሬተርን በመጠቀም ናው ፖይንተር ሃይፈን ግሬተር ዛን ደይ፣ ናው ፖይንተር ሃይፈን ግሬተር ዛን መንዝ፣ ናው ፖይንተር ሃይፈን ግሬተር ዛን የር። በዚህ መልኩ እያንዳንዱን ሜምበር ቫሪያብል አክሰስ ማድረግ እንችላለን ማለት ነው። እሺ የስትራክቸር ኦብጀክት ፖይንተሮችን ተጠቅማችሁ እያንዳንዱን ሜምበር አክሰስ ለማድረግ በዚህ መልኩ መጻፍ ይቻላል፣ ወይም ደግሞ በዚህ መልኩ መጻፍ ትችላላችሁ ማለት ነው። ስለዚህ ምርጫው የሚሆነው የእናንተ ነው። እኔ የምመርጠው ይሄን ኦፕሬተር ይሆናል ማለት ነው፣ ስትራክቸር ፖይንተር ኦፕሬተር፣ ምክንያቱም ለአጠቃቀም ሲምፕል ነው። በመቀጠል ስለ ፖይንተርስ ቱ ስትራክቸርስ የሚያስረዳ የሲ ፕላስ ፕላስ ፕሮግራም እንጽፋለን። በቅድሚያ አንድ ስትራክቸር ዲክለር እናደርጋለን። ስትራክት የስትራክቸር ኔማችን ዴት ነው። ሶስት ሜምበር ቫሪያብሎች ይኖሩታል፣ ኢንት ደይ፣ ኢንት መንዝ፣ ኢንት የር። እሺ በቅድሚያ አንድ ስትራክቸር ኦብጀክት ክሬት እናርግ፣ ዴት። ስለዚህ ኦብጀክታችን ስም የሚሆነው ዲዋን ነው። አንድ ፖይንተር ኦብጀክት ክሬት እናርግ፣ ዴት ፒዋን። እሺ
D1 address la P1 and Mr. is equal to address of D1. እሺ በመቀጠል የፖይንተር ኦብጀክቱን በመጠቀም እያንዳንዱን ሜምበር አክሰስ እናደርጋለን። ስለዚህ the value pointed by p1 dot day የሆነ ቫልዩ ሰጠዋለሁ is equal to 23 እሺ ኮፒ ላርገው ማንስ twelve year 2020 እሺ በመቀጠል ፕሪንት ለማድረግ እያንዳንዱን ቫልዩ ሲ አውት እሺ ለምሳሌ p1 በሌላ ኦፕሬተር እጠቀማለሁ ሃይፈን ግሬተር ዛን ኦፕሬተርን p1 ዶት ዴይ በዚህ መልኩ ፕሪንት ማድረግ ይችላልው ማለት ነው ፎርዋርድ ስላሽ ሻን ኮፒ ፔስት ማድረግ ይችላልው ኮፒ ስለዚህ እቺን ኦፕሬተር መጠቀም ይችላልው ወይም ደግሞ በዚህ አይነት መንገድ አክሰስ ማድረግ ይችላልው እያንዳንዱን ሜምበር ማለት ነው ስለዚህ p1 ሃይፈን ግሬተር ዛን ዴይ ሃይፈን ፎርዋርድ ስላሽ p1 ሃይፈን ግሬተር ዛን months p1 hyphen greater than year ስለዚህ እቺ አታስፈልገንም በዚህ መልኩ ፕሪንት ማድረግ እንችላለን ማለት ነው ስቲራን አርገን እንየው ፕሮግራማችንን ስለዚህ እንደምናየው ነው ያስገባነውን day months እና year በዚህ ፎርማት ወይም ደግሞ በፎርዋርድ ስላሽ ፕሪንት ያደርግልናል ማለት ነው እሺ በመቀጠል አንድ ዳይናሚክ ሜሞሪ ክሬት እናርክ ዴት ታይፕ ያለው ዳይናሚክ ሜሞሪ ስለዚህ ዴት ፖይንተርቱን ክሬት አረጋለሁ p2 እሺ ዳይናሚካሊ አንድ ዴት ታይፕ ሜሞሪ ክሬት ለማድረግ ኒው ኪወርድ እንጠቀማለሁ ኒው ዴት እሺ አሁን ዳታ ፊል ማድረግ ይችላልለሁ p2 dot day እሺ የday value ለምሳሌ 18 ልበለው p2 months 8 p2 year ስለዚህ አሁን የyear value 2050 ልበለው እሺ አሁንም በተመሳሳይ እነዚህን ቫልዩዎች ፕሪንት ማድረግ ይችላልው ማለት ነው ctrl copy ctrl v p2 dot day ይሆናል ማለት ነው ሼን ኮፒ ፔስት ላርገው ኮፒ ፔስት p2 dot months p2 dot year እሺ ያው ሁለቱንም አይነት ስቴትመንቶች የምጠቀመው ሁለቱንም አይነት አጻጻፎች የምጠቀመው አንድ አይነት መሆናቸውን እንድትረዱ ነው ስለዚህ አሁን እሺ እዚህ ጋር see out indent new line print እንዲያረግልኝ እሺ እዚህ ጋር አንድ structure object create አረኩኝ structure pointer object create አረኩኝ የኦብጀክቱን አድሬስ ለ ፖይንተሩ አሳይን አረኩ ስለዚህ በዚህ መልኩ ፖይንተር ኦብጀክቱን በመጠቀም እያንዳንዱን ሜምበር ቫልዩ አሳይን አረኩኝ እሺ አሁንም ሃይፈን ግሬተር ዛን ኦፕሬተርን በመጠቀም እያንዳንዱን ሜምበር ቫልዩ እዚህ ጋር የሰጠናቸውን ፕሪንት አረግን ማለት ነው እሺ በሁለተኛው ፖይንተር ኦብጀክት ፖይንተር p2 የተባለው ኦብጀክት ክሬት አረኩ አዲስ ሜሞሪ ሎኬሽን ክሬት አረኩኝ ኒው ዴት ስለዚህ ይሄ p2 ፖይንት የሚያደርገው ሜሞሪ ሎኬሽን የራሱ ዴይ መንዝ እና ይየር ሜምበሮች ይኖሩታል ማለት ነው እሺ እያንዳንዱን ሜምበር በዚህ መልኩ በሃይፈን ግሬተር ዛን ኦፕሬተር አክሰስ አረኩ ቫልዩ ሰጠዋቸው እሺ እዚህ ጋር ምንድነው ያረኩት p2 ላይ ያሉትን በp2 ፖይንት የሚደረገው ሜሞሪ ሎኬሽን ላይ ያሉትን እያንዳንዱን ሜምበር ቫልዩ ፕሪንት አረኩ ማለት ነው ስቲለን አርገን ቼክ እናርገው ስለዚህ እንደምናየው ነው ሁለቱንም ዴቶች ፕሪንት አድርጎልናል ማለት ነው 23/12/2020/18/8/2015 እሺ በመቀጠል ወደ ፈንክሽን የምንቀይረው ስቴትመንት ይኖረናል እዚህ ጋር እንደምናየው ሪፒቲሽን አለ ሲ አውት ዴይ መንዝ ይር እዚህም ጋር ሲ አውት ዴይ መንዝ ይር አለን ስለዚህ አንድ ፈንክሽን እንጽፋለን እሺ ፈንክሽኑን ኮል ስናደርግ ዲስፕሌይ የተባለ ፈንክሽን ነው ዲስፕሌይ ስለዚህ አሁን ፓስ የምናደርገው ፖይንተሩን ይሆናል ማለት ነው p1
ስለዚህ ፓስ የሚደረገው ፖይንተር ኦብጀክቱ ነው። እዚህም ላይ ስንመጣ ዲስፕሌይ ፒ1 እሺ፣ በቅድሚያ ምን መጻፍ አለብን? እዚህ ጋር ዲክላሬሽኑ መጻፍ አለበት። ቮይድ ነው፣ ምንም አይነት ቫልዩ ሪተርን አያደርግም። ቮይድ ዲስፕሌይ። እሺ፣ አሁን የፓራሜትሩ ታይፕ የሚሆነው ፓስ የምናደርገው ፒዋን እና ፒቱ ነው። ፒዋን እና ፒቱ ደግሞ ዴት ታይፕ ፖይንተር ናቸው። ስለዚህ ዴት በዚህ መልኩ መጻፍ ይኖርብናል ማለት ነው። ይሄ ከሆነ ኖርማል ኦብጀክት ነው። ቺን ካስቀመጥን ግን ፓስ የምናደርገው አርጊመንት ፖይንተር ኦብጀክት እንደሆነ ይነግረናል ማለት ነው። እሺ ይሄን ካረግን በኋላ እዚህ ጋር ዴፊኒሽኑን እንጽፋለን። ቮይድ ዲስፕሌይ። ስለዚህ አንድ ዴት ታይፕ ፖይንተር የምንቀበልበት ያስፈልገናል። ፒል አድርገው። እሺ ስለዚህ አሁን እቺን ኮፒ ፔስት ማድረግ እችላለሁ። ኮፒ ፔስት። ስለዚህ ፒን ተጠቅመን ፒ ዶት ዴይ ፕሪንት ማድረግ እንችላለን። ፒ ዶት መንዝ ፕሪንት ማድረግ እንችላለን። ፒ ዶት ይር። ስለዚህ አሁን ይህ ስቴትመንት አያስፈልገንም ማለት ነው። በቀላሉ ፈንክሽኑን ተጠቅመን ፕሪንት ማድረግ እንችላለን። ስለዚህ አሁን እዚህ ጋር ፓስ የምናደርገው ፒዋንን ነው። ፒዋን ደግሞ የያዘው የዲዋንን አድሬስ ነው ማለት ነው። ስለዚህ እዚህ ጋር በፒ እንቀበለዋለን። አሁንም ፒና ፒዋን ሁለቱም ፖይንት የሚያደርጉት ዲዋን ኦብጀክትን ይሆናል ማለት ነው። ፒ ዶት ላይ በዚህ መልኩ ፕሪንት እናደርጋለን። ፒ ዶት መንስ፣ ፒ ዶት የር። እዚህም በተመሳሳይ ኦኬ፣ እዚህ ጋር ፒቱ ነው መሆን ያለበት። የፒቱን አድሬስ ወይም ደግሞ የፒቱ ፖይንተር ቫሊዩን ፓስ እናደርጋለን። እዚህ ጋር ማን ላይ ነው የሚቀመጠው? ፖይንተር ፒ ላይ ነው። ስለዚህ ፒቱ ፖይንት የሚያደርገውን ሎኬሽን ፖይንተር ፒም ፖይንት ያደርጋል ማለት ነው። ስለዚህ ፒ ዶት ደይ፣ ፒ ዶት መንዝ እና ፒ ዶት ይር ኤክስኪዩት ይደረጋል። አውትፑታችን ተመሳሳይ ነው የሚሆነው። ስለዚህ ይህን ይመስላል ማለት ነው።